بسم الله الرحمن الرحيم الحمد لله الذي جعل الليل والنهار خلفه لمن اراد ان يذكر او شكورا اشهد ان لا اله الا الله واشهد ان سيدنا محمدا عبد الله ورس ورسوله ارسله بشيرا ونذيرا صلوات الله وسلامه عليه وعلى اله وصحبه አማ አማባዕዱ አሰላሙ ዐለይኩም ወረህመቱ ላሂ ወበረካቱሁ የተከበራችሁ ውድ ህቶቼ እንደ ምን አላችሁልኝ ኢንሻ ዛሬ እንግዲህ የመጀመሪያውን እስልምናን የሚያበላሸውን ትልቁን ትምህርታችንን የመጨረሻ የትምህርት ክፍል እየቀርቤ ያለሁኝ ባለፉት ዐስራ ሰባት ክፍሎች እንግዲህ ሽርክ ምን አይነት ገጽታ እንዳለው ምን አይነት ጥልቀትና ስፋት እንዳለው በምን አይነት መልኩ እስልምናችንን ሊያበላሽ እንደሚችል በስፋትና በዝርዝር ተምረናል ዛሬ በዋናነት ለማጠቃለልና ለመጥቀስ የፈለግኩት አራት ዋና ዋና የትልቁ ሽርክ አይነቶችን ነው ምናልባት ትልቁ ሽርክን ስንማር ራፍሊ ወይም ነካ ነካ አድርገናቸው አልፈናል ዛሬ ግን አሁንም በዋናነት በሀገራችን በተለያዩ ቦታዎች ተንሰራፍተው አያሌ ሰዎች እስልምናቸውን እያጡ እስልምናቸው እየተሸራረፈ ያለበት ሁኔታ ስላለ ይህንን ተግባር እና ለማሳወቅ ጥረት አደርጋለሁ በአላህ ፈቃድ ወየንቀሲሙ አሽርክ ልአክበሪ ኢላ አርባዐት አንዋዒን እንግዲህ ታላቁ እየ አይነት ይሄን የሽርክ አይነት እንግዲህ ቀደም ብለን እንደተማር ተማርነው ዘላለማዊ እሳትን ያጎናጽፋል አላህ ስብሓንሁ ወተዓላ በዱንያ ያለህ ሰውዬ ወደ አላህ ተመልሶ ካልተበተ በቀር እንደማይመረው አይተናል ማለት ነው በሦስተኛነት ይህ ትልቁ ሽርክ የሚባለው ነገር ስራን ሙሉ በሙሉ እንደሚያበላሽ ጀነትን ፈጽሞ እርም እንደሚያረግ ያየንበት ትምህርታችን አልፏልና ትልቅ ወንጀል ነው ከዚህ በላይ ምን ወንጀል አለ ሐቂቃ ይህን ወንጀል ከምንም የማንቆጥረው ነገር አለ ሐታ ከሰው መግደል ዝሙት ከመስራት ኸምር ከመጠጣት በላይ ነው ይሄ ወንጀል ምናልባት እኛ ግን እነዚህን ወንጀሎች በጣም ግዙፍ አድርገን ነው የምናያቸው አዎ ከባይር ወንጀሎች ግዙፍ ወንጀሎች ናቸው ነገር ግን ሰውየው የተውሒድ ሰው ከሆነ አላህን የሚፈራ ከሆነ ጥሩ ተውሒድ ካለው በወንጀሉ ልክ እሳትን ቀምሶ ተቀጥቶ መልሶ ወደ ጀነት የሚመለስበት እድል አለ እነዚህን ከባድ ወንጀሎች ፈጽሞ ማለት ነው ነገር ግን ትልቁን ሽርክ የፈጸመ ሰው ፈጽሞ ካልቶበተ በቀር ቶበት በጣም ቀላል ነገር ነው እንግዲህ ያንን ወንጀል ቁርጥ አድርጎትቶ ወደ አላህ መመለስ ነው ተውሂድን ማስተካከል ነው ከዚህ የተሻለ ምንም ዓይነት አማራጭ የለም ይህ አማራጭ ደግሞ ሊተገበርና ሊሰራ የሚችለው እዚሁ አሁን ዛሬ በሕይወት እንዳለን ነው የነገውን አላህ ስለሚያውቅ ማለት ነው ከደቂቃዎች በኋላ ምን እንደሚፈጠር አናውቅም እጃችንን አጣጥፈን የምንቀመጥበት ሁኔታ ላይ አደለንም ማለት ነው እነዚህን አራት የሽርክ አይነቶች ለመመልከት ያክል አንደኛ ሽርኩ ደዕዋ ነው የጸሎት ሽርክ ብዙ ሰው እከሌ ድረስልኝ በዱዓቸው ቡና ሲጠጣ አብሮ ተቀምጦ ዱዓ ሲደረግ ጫት ሲቃም የተለያዩ አፈ ታሪኮችና ቂሷዎች እየተወሩ ምንም አይነት ጥቅም የሌለው አላህ ያልተፈራበት ቦታ የሆንና ያን ቦታ ትልቅ የሽርክ ተግባር ነው የሚፈጸምበት እከሌ ሸኽ ድረሱልን እንደዚህ አድርጉልን እከሌ ኮ እንዲህ አድርገው እንዲህ ፈጽመው በውሸት ማለት ነው በውሸት ስለዚህ የመጀመሪያው ትልቁ የሽርክ አይነት የዱዓ የጸሎት ሽርክ ነው ዱዓ ዒባዳ ነው ነቢዩ ለህ ሰላቱ ወሰላም

ሐያቱን እንዲያስተካክልለት ጀነትን እንዲወፍቀው ሪዝቁን እንዲያሰፋለት ልጅ እንዲሰጠው ቤተሰቡን እንዲያስተካክልለት መለመን ያለበት አላህን ብቻና ብቻ ነው ቀብር ላይ እየተንከባለሉ ተደፍቶ ሽርክ እየፈጸሙ ያንን የሞተ ሰው መጠየቅ ትልቅ የሽርቅ ተግባር ነው ስንትእናቶች ናቸዬን ተግባር የሚፈጽሙት ባለማወቅ ማለት ነው እኔና እንቺ ስላላስተማር ናቸው እኔ እናንተ ስላለፋን በዚህ ተግባር ላይ ማለት ነው ወንድሜ የተለያየ ሀገር በተለያየ ቦታ ከፍተኛ የሆነ የቀብር አምልኮ ስሙ ይለያያል ማህበረሰቡ እዛ ቦታ እየሄደ በጅህልና ባለማወቅ ጥፉ በሆኑ በስመ ቃልቻና ደረሳ በተሰበሰቡ አጭበርባሪዎች አማካኝነት ዲኑን እያጣ መጥፎ ተግባር እየፈጸመ የሚውልበት ዋቂ ወይም ተጨባጭ ነው ያለው እና ይህን ነገር ማውገዝ ማስተማር በሁሉም ቦታ የሁላችንም የሙስሊሞች ተግባር ነው ማለት ነው ይህን ተግባር እያየን እጃችንን አጣጥፈን የምንቀመጥ ከሆነ ያው ኢማናችን አደጋ ላይ ነው ማለት ነው ነቢዩ ለ ሰላቱ ወሰላም እንደገለጹልን መራአ ሚንኩም ሙንከረን ፈሊዩይር ቤዲህ ብለዋል ከእናንተ መካከል መጥፎ ሥራን መጥፎ ተግባርን ሓራምን ያየ በእጁ ይከልክላሉ ቤተሰብ ከሆነ አትሄጅም ማየ ብለሽ ማስቀረት አለብሽ በእጅሽ ቆልፊባት በሩን አሰርያት ቁጭ አድርጊያት በቃ እርምጃ መውሰድ አለብን ማለት ነው በዚህ ጉዳይ ላይ ሐቃቸው ያይዘንም በተውሒድ ጉዳይ ላይ ቤተሰብ ሐቅ የለውም ማለት ነው ፈኢለም የስተጢዕ ፈቢሊሳኔ አሉ ነቢዩ ዐለህ ሰላቱ ወሰላም በእጁ ማስቀረት ከቻለ በምላሱ ይከልክል አሉ መናገር አለብሽ ሐቅን እያወቅሽ እየሰማሽ ኮንፊደንስ አተሽ ቁጭ ማለት የለበሽ እገጠር ስትገቢ ሐቁን መናገር አለባችሁ ቶቼ ማስተማር አለባችሁ የሽርክ ቦታ እኮ ከሆነ ሂጅራም ሊወጅብ ይችላል ራሱ ያን ማኅበረሰብ ተነጥላችሁ ጉዞ ያስፈልጋል ንኢብራሂም ዓለይህ ሰላም እነነቢዩ ዓለ ሰላቱ ወሰላም ስደት ያደረጉት እኮ ለተውሒድ ብለው ነው እየተመካከራችሁ ሁኔታዎችን እያስተካከላችሁ ጓደኛ የተውሒድ እንግዲህ ሰለፎቻችን እንደገለጹት አንድ የተውሒድ አንድ የሱናን ሰው ሩቅ አገር ብታይ ሰላም ታላክለት ነው ያሉት እዚ አካባቢ ያላችሁ የሱና እህቶች አንድነት መፍጠር አለባችሁ የተለያዩ ቀበሌዎች የተለያዩ ከተማዎች የተለያዩ አካባቢዎች ያላችሁ እህትነት እስከ ጀነት በተውሒር ትስስር መፍጠር አለበት ሁሉም ትግል ማድረግ አለበት አንዲት የሱና እህት አንዲት የተውሒድ እህት የሰለፎችን መንገድ የተከተለች እህት እዚህ ቦታ አለች ከተባለ ጎረቤት ሀገር ሂደሽ መተዋወቅ አብሽሪ አላህ ይረዳናል አደራ መባባል ያስፈልጋል ወተዋሰው ብልሐቅ ወተዋሰው ቢሰብር ብሏል አላህ በእውነት ላይ በተውሂድ ላይ አደራ ያተባባሉ በሶብር ላይ አብሽሪ አላህ ይረዳናል ኢንሻ ተውሂድ ይስፋፋል ሁሉ ነገር ይስተካከላል ተብሎ መረዳዳት ያስፈልጋል ማለት ነው ፈኢንለም የስተጢዕ ፈቢሊሳኒ በገጠርና በተለያየ አካባቢ ያሉ ወላጆቻችን በድህነት አቅማቸው በጋቸውን አርደው ጫት ገዝተው ሌሎችንም ድጉስ አድርገው ከፍተኛ የሆነ የሽርክ ሥራ ቤታቸው ይሰራል ያ ሥራ የሚሰራው ግን በአንቺ ብር ነው አንቺ በምትልኪው ብር ማለት ነው ሆቴል ይህንን ሁሉ ፍተሻ ማድረግ አለብን ዛሬ ዱዓ ላስደርግልሽ ነው ይባላል ምን አይነት ዱዓ እንዴት አለ ዱዓ ይህንን ማስተካከል መጠየቅ አለብን ማለት ነው ሶላት የማይሰግድ ሰው አላህን ያመጸ ሰው ቤት ጫት ሲያላምጥ ውሎ አላህን አስቆጥቶ ይወጣል ማለት ነው እንኳን ዱዓ ሊያደርግ ቀርቶ ማለት ነው ለራሱ የማይሆን እኮ ነው ሲጀመር ሶላት የማይሰግድ ሰው ዱዓው ተቀባይነት የለውም ሶላት ቢሰግድም ደግሞ ተውሒዱ ካልተስተካከል አሁንም ተቀባይነት የለውም ሁሉም በስልምና መስፈርት አለው ማለት ነው ስለዚ የመጀመሪያው ትልቁ የሽርክ ዓይነት በዱዓ በኩል የሚገባ ነው አይዱዓ ወዛሊከ አነ ዱዓ ምን አዕظሚ አንዋዒ ልዕባደት በል ሆ ልቡ በመባል ይታወቃል የዒባዳ ልብ ነው አስኳል ነው ዱ ዒባዳዎች ሁሉ በርሱ ዙሪያ ይሽከረከራሉ ማለት ነው ነቢዩ ለ ሰላት ወሰላም በሓዲሳቸው አሕመድ እና በዘገቡት ሓዲስ ላይ እንደጠቀሱት ማለት ነው አላህም በቁርአን ምን ይላል ወቃለ ረብኩም ኡድዑኒ አስተጂብ ለኩም እኔን ጥሩኝ ጠይቁኝ ወደ እኔ ዱዓ አድርጓ ለአላህ ኡድዑኒ እኔን እለምኑኝ አለ አስተጂብ ለኩም እቀበላችኋለሁ ነው ሙባሸራ ነው ዳይሬክት ነው ግንኙነቱ በእነ ከሌ በኩል ጠይቁኝ አላለም እነ ከሌ የሚባሉ ሰዎች ዱዓ ያድርግላችሁ በመካከል ዋሲጣ ያስፈልጋል አላለም አላህ ኢነለዚነ የስተክብሩን አን ዒባደቲ እኔን ከማምለክ አለ አላ ሰየድኹሉነ ጀሃነመ ዳኪሊን የተዋረዱ ሁነው ጀሃነም ይገባሉ አለአላህ እሳት ይገባሉ አለ ለመለመን አላህን ለመጠየቅ የሚኩራሩ ማለት ነው ይሄ በምን ይገለጻል ከአላህ ውጭ ያሉ አካላትን ጸሎት አድርጉልኝ ድረሱልኝ እቀብር ሂዶ አፈር ላይ እየተንከባለሉ መለመን ይሄ መኩራራት ነው አላህን መናቅ ነው ስለዚህ እነዚያ የሚኩራሩ አለ እነዚያ የሚንበጣረሩ ሰዎች ጃሃንም ይገባታል ይህ ቁርአኑ ነው ያለው ይህንን ምን ልናደርገው ነው በዱዓ በኩል በጣም ብዙ ሰዎች ስተ ይፈጽማሉ ሴቶች ሲያረግዙ የሚባል የዱዓ አይነት አለ ሲታመም ሰው በደስታ በሐዘን በተለያየ ሁኔታዎች የሚደረጉ ዱዓዎች ሽርክ ከገባባቸው ውድቅ ናቸው ወንጀል ወደኛው ያመጡብናልና ትልቅ ጥንቃቄ ማድረግ አለብን መለመን መጠየቅ ካለብን አላህ ስብሓንሁ ወተዓላን ብቻና ብቻ ነው ዱዓ ለማድረግ ደግሞ ትልቅ ኢክላስ ብቻና ብቻ ነው የሚያስፈልገው ሰው መሰብሰብ ጫት መግዛት ፍየል ማረድ ይሄ መስፈርት ሸርጥ አይደለም ለዱ ለዱ ትክክለኛ ተውሒድ ብቻና ብቻ ነው የሚያስፈልገው እየህርሽ ዱ ማድረግ ትቻለሽ ተቀምጠሽ ዱ ማድረግ ትቻለሽ ተኝተሽ ዱ ማድረግ ትቻለሽ በየትኛውም ቦታና ጊዜ ዱ ክፍት ነው ይኸው አላህ በቁርአኑ እንደተናገረው ማለት ነው ድኒ አስተጅብ ለኩም ነው ያለው ፍየል አርዳችሁ መሻይኾችን ጠርታችሁ አጭበርባሪ ቃልቻ መሳይ ሰዎችን ቤታችሁ አስገብታችሁ ደግሳችሁ ጫት ገስታችሁ አላለም ሶላታችሁን በደንብ ስገዱ ተውሒዳችሁን አስተካክሉ አላህን ጠይቁት የሚፈልጉት ነገር ይሟላል አበቃ ነው የነቢያችን ለህ ሰላት ወሰላም መንገድ ወሊማ ተበተ አነ ኢባደቱን ፈሶርፉሁ ሊይር ሽርኩን እንግዲህ ዱዓ ትልቅ አምልኮ ነው ብለናል ያንን አምልኮ ወደ ፍጡራን ማዞር ሽርክ ነው ፈመን ደዓ አው መለከን አው ወልየን አው ቀብረን አው ሐጀረን አው ዛሊክ ምን አልመክሉቂነ ፈሁወ ሙሽሪኩን ካፊር እንግዲህ ነቢይ የሚሁን መላእክቶች የሚሁን ወልይ የሚሁን ቀብር ድንጋይ ዛፍ ድረሱልኝ ብሎ ዱዓ ያደረገ ወደ ማለት ነው አንተ ጅብሪል ሆይ ድረስልኝ እዳኝ እከሌ እንትባል ወልይ አድነኝ ነቢዩ ልጅ ስጡኝ ድረሱልኝ ህይወቴን አንቱ ሁኑኝ ብሎ የተጣራ ሰው ሙሽሪክ ካፊር ነው ይላል አላህ በቁርአኑ ላመጣው ነው ማስረጃውን ወመን የድዑ ማ አላህ ኢላሃን አኸር ከአላህ ጋር ሌላን አማልክት የተጣራ ድረስልኝ ብሎ ዱዓ ያደረገ ላቡርሃነ ለሁ ብሂ ምንም አይነት ማስረጃ ሳይኖረው ማለት ነው ፈኢነማ ሒሳቡሁ ንደ ረቢህ የዚህ ሰውዬ ሂሳብ አላህ ዘንድ ሂሳቡ አለ ኢነሁ ላ ዩፍልሑ ካሃዲዎች መቼም ቢሆን ስኬትን አይጎናጸፉም ነጃ አይወጡም ይላል አላህ በሱረቱ ልሙእሚኑን አንቀጽ 117 ላይ ከአላህ ውጭ ያለን አካል መጣራት ዱዓ ማድረግ ሓራም ለመሆኑ ይሄ ቁርአን ማስረጃ ያሳየናል ማለት ነው ሌላው ሁለተኛው ከዚህ በፊትም ያየነው ትምህርት ነው ሽርኩ ኢራደት ወልኢራደቲ ወልቀስድ ትልቁ ሽርክ የሚገባበት ሌላው መንገድ እና ሌላው መገለጫ ምንድን ነው ኒያችን ላይ ፍላጎታችን ላይ አስተሳሰባችን ላይ በዒባዳዎችን ስንፈጽም ማለት ነው ፈጽሞ شكل ورأيك بام نية يتستكاك لموهنا اللبات مالتنو وذلك اين ينوي بأعماله الدنيا او الرياء او السمعة بسر او دنيا ويم يولين ويم يسمولين كاسبة إرادة كليا كأهل النفاق من دا نفاق بالبيتوش مالتنو اللبات شو لاي بشتا اللبات شو ለዛሂር ሙስሊም ይመስላሉ ውስጣቸው ግን ከፍተኛ የሆነ ኒፋቅና ኩፍር አለ ማለት ነው ወለም የቅሱድ ቢሃ ወጅሃላህ አላህ ወዳር ልአራ የአላህን ፊት ሳይፈልግ አራን ሳይፈልግ የሚያስመስል ማለት ነው ፈሁወ ሽርኩን አሽርኩ ልአክበር እንዲህ አይነት ሰው ሙናፊቅ ማለት ነው ከፍተኛውን ሽርክ ይጎናጸፋል ማለት ነው ቁርአን ስንቀራ ስንማር ተውሒድን ስናስተምር ሰደቃ ስንሰጥ ሐጅ ስናደርግ ጾም ስንጾም ሰደቃ ስንሰጥ ሓታ ሒጃብ ኒቃቦቻችንን ስንለብስ በአጠቃላይ ዒባዳ የተባለን ነገር ስናከናውን በትክክለኛ እኽላስ ካልተፈፀመ በጥሩን እያ ካልተሰራ ውድቅ ነው ተግባሩ ማለት ነው የሽርክ ተግባር ይሆንብናል ለርያ ይሆንብናል ለሰዎች ለማሳየት ይሆንብናል ወይም የዱኒያ ጥቅማ ጥቅሞችን ሽርፍራፊ ጥቅሞችን ለማግኘት የማይጠቅሙ ነገሮችን ለማግኘት ይሆንና ስራው ይበላሽብናል ትልቁ የሽርክ ተግባር ውስጥም እንወድቃለን ማለት ነው አላህም ይህንን ተግባር ሲያስጠነቅቅ ምን ይላል መንካነ ዩሪዱ ልሐያት ዱንያ ወዚነትሃ የዱንያን ሕይወትና ሽልማቶቿን የሚፈልግ ሰው ንወፊ ኢለይህም አዕማለሁም እንሞላለታለን አለ ይሳካለታል አለ ዱንያ ላይ የሚፈልገው ገንዘብ ሴት ቤት መኪና ሀብት ይሰጠዋል አለ ፊሃ ወሁም ፊሃ ላ አይጎልባቸውም አለ በዚች በዱንያ ላይ ሲኖሩ እነዚህ የዱንያ ምላኬዎች ማለት ነው እንዲህ አይነት ሰዎች ደግሞ ውላይከ አለዚነ ለይሰ ለሁም ፊልአኪረት ኢላ ናር በአኼራ ደግሞ ለእንዲህ አይነት ሰዎች እሳት እንጂ ሌላ የላቸውሚላል ወሐቢጦ ማሰነዑ ፊሃ በእሷ በዱኒያ ላይ የሠሩት ሥራዎቻቸው ይበላሽባቸዋል አለ ወባጢሉን ማ ያዕመሉን ሲሰሩት የነበረው ስራ ሁሉ ከንቱ ነው አለ ወላ ሰደቃ ወላ ሶላት ወላ አላሁ አክበር ስንትናቶች ናቸው በለላ አቅማቸው በግ ገዝተው በሪሕ ለማረድ ቀብር ለማምለክ አያሌ ሀገሮችን ተውዘው የሚሄዱት ሱብሓንላህ ገንዘባቸውም ማተው ገንዘባቸውም ከስሮ ሀያታቸውም ከስሮ በዱንያ በአኼራ ሁሉም ነገራቸው ከስሮ ነው የሚመለሱት ማለት ነው ይኸው አላህ እየገለጸ ነው ስራቸው ሙሉ በሙሉ ከንቱ ነው አለ አላሁ አክበር ይሄ እንግዲህ በቤተሰቦቻችን ያለ ነው በእኛ ደግሞ ንያችን ካልተስተካከለ በእያንዳንዱ እንቅስቃሴያችን ከአላህ ስብሓንሁ ወተዓላ ለማግኘት አድናቆትን እናስባለን ግማሾቻችን ግማሾቻችን ማሻ አላህ እንዴት ኡስታዝ ነው እንዴት አስተማሪ ነው እንዴት አለ እንዴታለ ዓሊም ነው እንዴት ሰለፍይ ነው እንዴት ሱንይ ነው እንድንባል ጺማችንን ሱሪያችንን ኒቃባችንን አስተካክለን ውስጣችን ግን ከፍተኛ የሆነ ኒፋቅ ያለብን ሰዎች እንዲህ ከሆነ ደግሞ ያው እንደ ከሰርን ነው እንድናውቀው ይሄ ቁርአኑ እየነገረን ነው ፈጽሞ በዱንያም በአራም ደስታ የላቸውም እያለ ነው አላ ምናልባት ዱኒያ ላይ ትልቅ ስኬት ላያገኙ ይችላሉ ገንዘብ ልጅ ቤት መኪና ብዙ ነገር ሊሳካላቸው ይችላል ልባቸው ላይ ግን ከፍተኛ የሆነ የኒፋቅ በሽታ ስላለ ያልተስተካከለ ኢክላስ ትክክለኛ ንያ ስለለላቸው ሁሉም ዒባዳዎች አይጠቅሟቸውም ይላል አላህ አላሁ አክበር አላ ይጠብቀን ወላ ሌላው ሦስተኛው የትልቁ ሽርክ አይነት ሽርክ አጣዓ ነው በታዛዥነት ላይ የሚፈጽም የሽርክ አይነት ማለት ነው መርሃባ በሚሉ ሰዎች ላይ ያም ምንድን ነው ፈመን አጣዓ አልመክሉቂን ፊ ተሕሊል ማ ሐረመ أو تحريم ما أحل الله ويعتقد ذلك بقلبه أن أي أنه يصوغ لهم أو يحلل ويحرم ويصوغ له ولغيره طاعته في ذلك مع علمه بأنه مخالف لدين الإسلام فقد اتخذهم أربابا من دون الله وأشرك بالله الشرك الأكبر الله أكبر إيه رقم من جنوا ፈመን አጣዕ አልመክሉቂን ፍጡራንን የታዘዘ ማለት ነው ሰውን ማክበር ሌላ ነው ሰዎች ከአምልኮት ተግባር ውጭ የሆነ ነገር ሊያዙን ይችላሉ ያንን መፈጸም ሌላ የሥነ ምግባር ባህሪ ነው አሁን ዒባዳው ላይ ነው ልብ በሉ ለሰዎች መስገድ ለሰዎች ማጎብደድ ሰዎችን ማምለክ ይሄ ነው ይህም እንግዲህ ምንድ በምን ይገለጻል ፊ ተሕሊሊ ማሐረም አላህ ሓራም ያደረገውን ሓላል በማድረግ መታዘዝ ለምሳሌ ቀብር ማምለክ አላ ሓራም አድርጎታል እኛ ግን ለነዛ ሰዎች ፍቅር ስንል ድንበር ያለፈ ውዴታ ስንል አላ ሓራም ያደረገውን ሓላል እናደርጋለን አው ተሕሪሚ ማ አላህ ሓላል ያደረገውን ደግሞ ሓራም እናደርጋለን ለምሳሌ ተውሒድን መቀበል ግድ ነው ይሄንን አንቀበልም እንላለን አላህ እንድንሰራው አዞን እያለ እኛ ግን ምንወዳቸው ሰዎች ስላላዘዙን ይሄ የውሃብያ መንገድ ነው ይሄ የአክራሪዎች መንገድ ነው ብለው ስላስቀየሱንና እኛን ስላሳሳቱን ይህንን መንገድ አንቀበልም ይሄ ነው ተሕሪሙ ማ አሐል አላህ ሓላል ያደረገውን አላህ እንድንከተል ያዘዘውን መስመር ትተን ሌላ መንገድ መከተል ይሄ የሽርክ ተግባር ነው የነቢዩ መንገድን አልቀበልም ቁርአንና ሐዲስን አልቀበልም ማለት ይሄ ትልቅ ትልቅ ክህደት ነው እያወቀ ማለት ነው እያወቀ ከነቢዩ ለ ሰላት ወሰላም መንገድ ውጭ እንደሆነ ያተግባር እየተረዳን ፈጽሞ በፍጹም እኔ የዱሮ አባቶቼን መንገድ ነው የምከተለው ማለት ይሄ ትልቅ አጥፊ ትግባር ነው ማለት ነው ይሄ እንግዲህ በጦዓ ወይም በመታዘዝ በኩል የሚገባ የሽርክ አይነት ነው በየገጠሩ የራሳቸውን ጥቅም ለማስከበር ተቀምጠው የአላህን ዲን የሚሸራርፉ ሰዎች አሉ እነዚያ ሰዎችን በደንብ ማጥናት ያስፈልጋል የተውሒድ ሰው ነው ወይ ልጆቻችንን እንዲያቀሩ ልጆቻችንን ስንልቅ ማጥናት ያስፈልጋል መለየት ያስፈልጋል ማለት ነው ዝም ብሎ እነርሱ የሚሉትን ብቻ መፈጸም አደለም በኸይር እስካዘዙ ድረስ ማሻ መታዘዝ ማክበር መኻደም ያስፈልጋል በተውሒድ እስካዘዙ ድረስ ቁርአንና ሐዲስን በአግባቡ ካስተማሩ በንክብካቤ መያዝ ያስፈልጋል ወደ ሽርክ የሚጠሩ ከሆነ ግን ፈጽሞ መታዘዝ አይገባም ማለት ነው አላህም ይህን ጉዳይ ሲወቅስ በሱረቱ ተውባ አንቀስ 31 ላይ የተኸዙ አሕባረሁም አለ ምሁራኖቻቸውን ዓሊሞቻቸውን ያዙ ሩህባነሁም ባህታዊ የሆኑ ሰዎችን ማለት ነው አርባበን አማልክት አድርገው ያዙ ይላል አዎ እያየን እኮ ነው ድረሱልኝ እያለ እየተጣራ ነው አባት ሼቴ እከሌ ሸክ ይሄ ይሳካልሻል ብለውሻል ኻድሚያቸው ይልሻል አርባበ ምን ዱን ከአላህ ውጭ አማልክት አድርገው ያዙ ብሎ አላህ ወቀሳ ያቀርባል ወለመሲሐ ብነ መርየም ዒሳንም እንደዚሁ አማልክት አድርገው ያዟቸው ይላል ወማ ኡሚሩ አለ ከዚያ በኋላ አልታዘዙም አለ ኢላ የዕቡዱ ኢላሃን ዋሒዳ አንድ ንጌታ እንዲገዙ ነው የታዘዙት ይላል ያም ጌታ ማን ነው ላኢላሃ ኢላ ሁወ ላኢላሃ እሱ ጌታ ቢሆን እንጂ ኢላ ሁወ እሱ ቢሆን እንጂ ማለት ነው ጌታ የለም እሱ ቢሆን እንጂ ያማን ነው አላህ ስብሓን ወተላ ማለት ነው ሱብሓነሁ ጥራት ይገባው ዓማ ዩሽሪኩን እነርሱ ከሚያጋሩት ብሎ አላ ይሄው ወቀሳውን ያቀርባል ማለት ነው እና ብዙ ቤተሰቦች ለሙሽሪኮች እጅ ሰጥተው በየቀኑ ስራዎቻቸው የተበላሹበት ያለ ድል ነው እያየን ያለ ሌላው አራተኛው ትልቁ የሽርክ አይነት ሽርኩል መሐባ ነው በመውደድ ላይ በማፍቀር ላይ የሚፈጸም የሽርክ አይነት ነው እን እንግዲህ በትናንትናው ፕሮግራማችን ልው በሚል ማለት ነው ድንበር ማለት ወልሙራዱ ሞሐበቱ ድያ አልሙስተልዝመቱ ሊእጅላል ተዕም ል ልዱ አለት ላ ተንበ ኢላ ላህ ዋደሁ ላሸሪከ ለህ የዚህ አይነት የሽርክ አይነት ደግሞ ምንድነው ዑቡድያ ደረጃ አምላክነት ደረጃ ከመውደድ እየተነሳ ሰዎችን ጌትነት ደረጃ የሚያደርሱ ሰዎች አሉ ተለያዩ መሻይኮች ይኖራሉ ሞተዋል ቀብራቸው ድረስ እየተሄደ የሚመለኩበት ድረሱልኝ ተብሎ የሚጠሩበት እድል አለ ማለት ነው ይሄ ከፍቅር የተነሳ እንዲያውም ይሄ ፍቅር ሳይሆን እውር የሆነ ፍቅር ማለት ነው ጭፍን ውዴታ ማለት ነው ጭፍን ተከታይነት ነው ይሄ ደግሞ ለአላህ ስብሓንሁ ወተዓላ ብቻ እንጂ ለማንም አይገባም ጫፍ የደረሰ ፍቅር ለአላህ ስብሓንሁ ወተዕላ ብቻ ነው ተገቢ የሚሆነው ወመታ ሰረፈ ልዐብዱ ሃዝህ ልመሐበት ሊገይር ፈቀደ ፈቀድ አሽረከ ቢሂ አሽርኩ ልአክበር ይሄን ሞሐባ ይሄን ውዴታ አዙሮ ለመክሉቅ የሰጠ ጊዜ ሰውየው ሽርኩ ልአክበር ውስጥ እትልቁ ሽርኩ ውስጥ ይወድቃል ማለት ነው ሊወደድ ሊፈቀር የሚገባው አላህ ስብሓንሁ ወተዓላ ነው በቁጥር አንድ ደረጃ ነቢዩም በሐዲሳቸው እንግዲህ ነግረውናል ሰውየው ሙሉ እምነት አይኖረውም አላህንን በመቀጠል እሳቸውን እስካልወደደ ድረስ ብለው አስቀምጠዋል በሁሉም ከቤተሰቦቻችን ከልጆቻችን በበለጠ ነቢዩን ሰለ ላሁ ለህ ወሰለም ልንወድ ይገባል ማለት ነው ነገር ግን ለፍጡራን በጣም በሚገርም ሁኔታ ሙሉ ህይወታቸውን እዚያው ኢዕቲካፍ አድርገው የሚኖሩ ሰዎች አሉ እዚያው ቀብር ውስጥ ሰውየው ጎን ሰውየው ሙቷል እኮ አይሰማውም ምንም የሚያስፈጽምለት ነገር የለም ለራሱ ራሱ ትልቅ ጭንቀት ውስጥ ነው ስራው ብቻና ብቻ ነው ሰውየውን የሚጠቅመው ማለት ነው በማሓባ በኩልም ትልቅ አደጋ ይገባል እንደዚሁም ደግሞ በዘመናዊ መልኩም የሚፈጸም ለምሳሌ ሰዎችን ስንወድ ድንበር ያለፈ ውዴታ እንወዳለን ከፍቅር ባሎቻችንም ቢሆኑ መስመር ያለው ውዴታ ነው መወደድ ያለበት እኔ አንተን ካጣሁ ሞታለሁኝ አንቺን ካጣሁ ህይወት የለኝም ይሄ አደጋ ነው እኔ አንተን ካጣሁ ህይወት የለኝም ማለት ሽርክ ነው ያንቺን ህይወት እንድትኖሪም እንድትቆይም በሕይወት እንድትኖር የሚያደረግሽ አላህ ስብን ወተላ እንጂ የአንቺ ባል ወይም የአንቺ ባለቤት አይደለም የእሱ ጣፈንታ ራሱ በአላህ ላይ የተንጠለጠለለውና ፍቅር ገደብ ሊኖረው ይገባል በማንኛውም ነገር ላይ አንዳንዶቻችን ለእናትና ለአባቶቻችን ያለን ፍቅር ከአላህ ጋር የሚያጣላ የሚሆንበት ጊዜ አለ እነርሱ ሲሞቱ ሁሉም ነገር ዓለም የተደፋብን የሚሆንብን ሰዎች አለን ወላ ባሎቻችን ወላናቶቻችን ቤተሰቦች ይሄ መስመር ሊበጅለት ይገባል ማለት ነው ምክንያቱም አንተን ካጣው ህይወት የለኝም ማለት ሌላ ጥያቄ ያስነሳል ማለት ነው አላህ ነው እያኖረሻለው ህይወት የሰጠሽ ጤና የሰጠሽ እነዚህን እነዚህን የአላ ሐቆች ደግሞ ወደ ፍጡራን የመውሰድ አዝማሚያ ሊኖረው ስለሚችል ትልቅ ጥንቃቄ ማድረግ አለብን ፍቅር አይኑር አይደለም ገደብ ሊበጅለትና ሊኖረው ይገባል ማለት ነው ፈዓላ ላ ፈሊየተወከል ልሙእሚኑን ይላል አላ ስብሓን ወተላ ሙእሚኖች ሁሌም የሚመኩት በአላህ ነው ብሏልና ሁሌም በአላህ ላይ እንመካ አላህም እንግዲህ ይህን ውዴታ አስመልክቶ ምን ይላል በሱረት ልበቀራ አንቀጽ 165 ላይ ወሚን ናስ መን የተኪዙ ይላል ከሰዎች አሉ የሚይዙ ይላል ሚንዱንላህ ከአላህ ውጭ ማለት ነው ምን አንዳደን ባላንጣዎችን የሚይዟሉ የሚያሻርኩአሉ አለ ከአላህ ጋር የሚያጀጋሩ አሉ አለ ምን ያደርጋሉ ዩሕቡነሁም ይወዷቸዋል አላህ ያፈቅሯቸዋል አለ ከሁቢላህ ልክ አላህን የሚወዱት ያክል ማለት ነው አላህን የመውደድ ያክል አላሁ አክበር አላህ ራሱ ነው የሚናገረሁት ይህን ያክል ፍቅር አለ አለ ከዚያ በኋላ ምን ይላል ወለዚነ አመኑ አሸዱ ሑበን ሊላህ ነገር ግን አለ አላህ እነዚያ ያመኑት ከፍተኛ የሆነ ለአላህ ፍቅር አላቸው አለ እነዛ እየወቀሰ ማለት ነው ከአላህ ውጭ ያሉ አካልን ልክ እንደ አላህ መውደድ አድርገው የሚይዙ ሰዎች አሉ እውነተኛው ውዴታ ግን ትክክለኛውና በጣም የበረታ የበረታው ውዴታ ግን ያለው እነዚያ ያመኑት ላይ ነው ብሎ አላህ ምስክርነት ይሰጣል እና ትክክለኛው ውዴታ ለአላህ ስብሓንሁ ወተዓላ ብቻና ብቻ ሊሰጥና ሊደረግ ይገባል የዛሬው ትምህርታችን ይህን ይመስላል ሰላሙ አለይኩም ወረሕመቱላሂ ወበረካቱ።